SPSS ሶፍትዌር ከዚህ በፊት ብዙ ቲዩቶሮችን ቪዲዮዎችን አታች አድርገናል። ያው እነሱን ከፈለጋችሁ ዲስክሪፕሽን ጋር ብሬ አታች ስለማድረግ ታያችኋላችሁ ማለት ነው። ዛሬ በፔርድ ሳምፕል ቴስት እንዴት አድርገን ሚኖችን ኮምፔር ማድረግ እንደምንችል እናያለን ማለት ነው። ማየት እንችላለን ማለት ነው። ይሄ አንድ ሳምፕል ሁለቴ ኮምፔር መደረግ መቻል ማለት ነው። በአንድ ግሩፕ ውስጥ ያሉ ሳምፕሎች ሁለት ሚኖችን ኮምፔር የምናደርግበት ሜተድ ፔርድ ሳምፕል ቴስት ተብሎ ይጠራል ማለት ነው። እሱን ለማድረግ አናላይዝ እንገባለን። ኮምፔር ሚንስ አለ፣ ከዚያ ፔርድ ሳምፕል ቴስት አለ ማለት ነው። እሱን ክሊክ እናደርጋለን። አሁን ዌይት እና ሃይት ነው ማለት ነው ኮምፔር የምናደርገው። በነገራችን ላይ እነዚህ ሁለት ነገሮች እንዲሁ ሲታዩ ሲግኒፊካንት አይሆንም። ምክንያቱም ዌይት የሚለካው በኪሎግራም ነው፣ ሃይት የሚለካው በሜትር ነው። ግን እንዴት ምን አይነት ግንኙነት አላቸው? ሚናቸው ሲግኒፊካንት ናቸው ወይስ አይደሉም የሚለውን እናያለን ማለት። በመጀመሪያ ሃይትን ሰጠሁት ማለት ነው። በሁለተኛ ይሄን ከሰጠሁት በኋላ ኦኬ እለዋለሁ ማለት ነው። ኦኬ ስለው ሶስት ቴብሎችን ይሰጠኛል ማለት ነው። ፔርድ ሳምፕል ስታቲስቲክስ ማለት ነው። የመጀመሪያው የሚያሳየን ይሄኛው ቴብል የሚያሳየን ዲስክሪፕቲቭ ስታቲስቲክስ የሚያሳየን ቴብል ነው ማለት ነው። ይህ ቴብል አራት ነገሮችን ይዟል። ሚን ይይዛል፣ ኤን ሳይዝ ኦፍ ሳምፕል ይይዛል፣ ኤስቲዲ ስታንዳርድ ዲቪዬሽን ይይዛል፣ ስታንዳርድ ኢረር ኦፍ ሚን ይይዛል ማለት ነው። በሁለተኛ የተቀመጠው ቴብል ኮሪሌሽን ነው የሚሰጠን፣ ይሄን እና ደግሞ ፒ ቫልዩን ይሰጠናል ማለት ነው። ፒ ቫልዩ ይሰጠናል፣ ኤስአይጂ ፒ ቫልዩ ይሰጠናል። አሁን እኛ ኮንሲደር የምናደርግ እዚህ ሶስተኛው ቴብል ላይ ሆናል ማለት ነው። ይሄ ሶስተኛው ቴብል ሚን ይይዛል፣ ስታንዳርድ ዲቪዬሽን ይይዛል፣ ስታንዳርድ ኢረር ኦፍ ሚን ይይዛል ማለት ነው። ዌይትን ከሃይት ጋር ማለት ነው። ዌይት ከሃይት ጋር እዚህ ጋር የተቀመጠው የራሱን ሚን ነበር የተቀመጠው። እዚህ ጋር ደግሞ የሁለቱን ዌይት ሃይት ሚን ስታንዳርድ ዲቪዬሽን እና ስታንዳርድ ኢረር ኦፍ ሚን ይሰጠናል ማለት ነው። የእነዚህ ሚኖች እርስ በራሳቸው ሲግኒፊካንት ናቸው ወይስ ደግሞ አይደሉም የሚለውን ነው ቼክ የምናደርግ ማለት ነው። ይህን ቼክ ለማድረግ ደግሞ እንደ ሌሎች ሳምፕሎች እንዳየነው ማለት ነው ሶስት መስፈርቶች አሉ፣ ሶስት ነገሮች አሉ ቼክ የምናደርግበት። ቲ ቫልዩዋችን ከክሪቲካል ቫልዩዋችን መብለጥ መቻል አለበት። ሁለተኛው ፒ ቫልዩዋችን ከ0.05 በላይ መሆን መቻል አለበት። ሶስተኛው 95% ኦፍ ኮንፊደንስ ኢንተርቫል ዳዝ ኖት ኢንክሉድ ዜሮ። እነዚህ ሶስት ነገሮች እንደ መስፈርት አድርገን እናያለን ማለት ነው። ይሄን እንደምታዩት ሲግኒፊካንት ለመሆን ቲቪ ቫልዩ ይሄ ማለት ቲ ቫልዩዋችን ከክሪቲካል ቫልዩዋችን መብለጥ መቻል አለበት። ፒ ቫልዩዋችን ከ0.05 መብለጥ አለበት። 95% ኮንፊደንስ ኢንተርቫል ዳዝ ኖት ኢንክሉድ ዜሮ መሆን መቻል አለበት ማለት ነው። ዜሮ መሆን መቻል አለበት ማለት ነው። ስለዚህ እነዚህ ነገሮች ቼክ እናድርግ እስኪ። if whether weight and height mean are significant or not የሚለውን ቼክ ለማድረግ ሁለቱን እናያለን ማለት ነው። በመጀመሪያ ደረጃ የወሰድነው ሳምፕል 10 ነው ሳምፕል ሳይዛችን። ይሄ ማለት ዲግሪ ኦፍ ኮንፊደንስን ለማግኘት number of size of sample -1 ነው የሚሆነው ማለት ነው። ይሄ ማለት 10 ሲቀነስ 1 9 ይሆናል ማለት ነው። ዲግሪ ኦፍ ኮንፊደንሳችን 9 ከሆነ ክሪቲካል ቫልዩዋችን ከስቱደንት ስታንዳርድ ቴብል ቼክ ስታደርጉ ዲግሪ ኦፍ ኮንፊደንሳችን 9 ነው አይታችሁ 2.262 ይሆናል ማለት ነው። ቲ ቫልዩዋችን ስንት ነው? 16.442 ነው ማለት ነው። 16.442 ነው ማለት። ስለዚህ ቲ ቫልዩዋችን ግሬተር ይሆናል ማለት ነው። ግሬተር ይሆናል ማለት ነው። በሁለተኛ ደረጃ የተቀመጠው ደግሞ ፒ ቫልዩዋችን ከ0.05 ምን ማለት አለበት? ማነስ አለበት፣ አንሷል። ይሄ ማለት እንደምታዩት እዚህ ጋር 0.000 ነው። ስማች ለዛ 0.05 ነው ማለት ነው። በሁለተኛ ደረጃ ደግሞ በሶስተኛ ደረጃ የሚቀመጠው ደግሞ 95% ኮንፊደንስ ኢንተርቫል ዳዝ ኖት ካውንት ዜሮ። እንደምታዩት እዚህ ጋር ሁለቱም ፖዚቲቭ ናቸው፣ 48 63 ናቸው ማለት። ስለዚህ በዚህ ምክንያት ይህ
ሳምፕል በፔርድ ሳምፕል ስታቲስቲክስ ቼክ ሲደረግ weight ከheight ጋር ምንም አይነት የሚን ሲግኒፊካንት የለውም ማለት ነው በዚህ መልኩ ፔርድ ሳምፕልን ቼክ ማድረግ እንችላለን ማለት ነው እንደምታዩት የሰጠን 3 ቴብል ነው ግን ቼክ ማድረጊያችን የመጨረሻ ወይም ደግሞ ሶስተኛ የተቀመጠው ቴብል ይሆናል ማለት ነው ሌሎች ቪዲዮዎች እንዲደርሷችሁ ቻናላችንን ሰብስክራይብ አድርጉ ላይክ አድርጉ ሼር አድርጉ አዳዲስ የምንለቃቸው ቪዲዮዎች ይደርሶታል ማለት ነው ለጊዜው ጨርሻለሁ ባይ ባይ